ውስጥ ነበር ጥበቃ ጀመሪያ አይ ምንድነው ያሽዋች ናና ማዲናው እንዴ ምንድነው ምንድነው አንተ ማሪ እንት ነው ቀደም ከስራ ስለመጣው የብረታ ብረት ቆጭ ይየ ነው የብረታ ብረት ቆጭ ይየ በያዝነሽ እለፈው ምን ያረግላ እንጀራስ ምትነግዳለህ እንዴ አንተ ነው ማሪ እንጀራ ይዤ ለሚል አረናት ምንኝ ነው እንት ነው ማሪ ውሃ ከጠማሽ ይየ ነው ድንገት ውሃ ቢጠማሽ ይየ እለፈው አባቴ ውሃ ከጠማ ይየ ነው ይቀርታ ኦ ማይ ጋድ ማሪ እንት አንቺ ከሄድሽ ይየ ባካፕ ይየ ነው ችግር የለም እሷ ከሄድሽ ባካፕ ድንገት ተጣላን ይየ እኮ ነው በስራሽ ላይ ገጠመኝ ምን አለሽ እስቲ ንገሪኝ በህክምና ላይ መጥፎም ነገር አይገጥምህም? አይ ታመመን ሰው ድኖ ሲወጣ ደስ የሚለው ገጠመኝ ሰው ነው ከሰው በለጠ የለም ድኖ መውጣት ገጠመኝ ነው አይወጣም ማለት ነው ድኖ ባጣጣሚ ነው ስለም ልጅ ነው እኔ ምልሽ ህይወት ያውልሽ ሰዎች ከኤችአይቪ ከካንሰር ከኦቲዝም በሽታ ባንቺ ይጀምራሉ አሜን ጸጋ ባህል ያገኝሽ አሜን አሁን ጌታ እንዲያለኝ የፈውስ ጸጋ ብሎ ጌታ ሲናገር ለእኔ ቢስጠየው ጌታ እንዲያለኝ እናትሽ ሞታለች አይደለም የሱን አንተ ማለት የሱ እናት አው የሱ እናት አው ሞታለች አው በኢየሱስን ከእንግዲህ በኋላ ያውልሽ ቅድም ጌታ ሲናገር ነበር በሱም በኩል ሞታ አይሆንም ባንቺ በኩል ሞታ አይሆንም ከዚህ በኋላ ተከራይተህ ነው የምትኖረው አይደል አው አው አሁን እንግዲህ አከራዮች ያው እንትን ተብሏል አይደለ ቀንሱላቸውም አንዳንዱም ተውላቸው ተብሏል እንደውም አታስወጧቸውም የሚል አዋጅ ወጥቷል ምንድነው ያንተ አከራይ ምንድነው እንዴት ነው የኔ በጣም ጥሩ ነው ጥሩ አከራይ ነው በጣም እግዚአብሔር ይመስገን የውሃል ጠየቀኝም የመብራት የቤት ኪራይ ራሱ አልጠየቀኝም ውጣ ነው ያለኝ አኔ ምለው ጠቅላያችን ታፈኑ የተባሉ ህቶን ድሞቻችን በምንድነው የታፈኑት በጭሉሌዎች ጩሉሌ ሌላ ትርጉም ይኖረዋል በጭልፊቶች እንደው ነገሩን ግልጽ ለማድረግ ያክል ጩሉሌዎች ምንድናቸው እነዚህ ጩሉሌዎች መንታፊዎች ናቸው አሃ መንታፊዎች ታዲያ እነዚህ መንታፊዎች ሀገር ውስጥ ብቻ ነው ከሀገር ውጭ የሚመነጥፋሉ ኢትዮጵያ ሲደብራቸው ሌላ ቦታ ነው የሚመነጥፉ እዛ ሳይስጣላቸው እዚህ ሲመች ከዛ እዚህ ይመጡ እነዚህ ጩሉሌዎች ወይም አጋቾች ቋሚ አይደሉም ማለት ነው ቋሚ አይደሉም በጣም ነው የሚገርመው ጭልፊቶቹ ለየት የሚያረጋቸው ባህሪ ምንድነው ይላሉ ቆሰዱ ወደ ኋላ የማይመለከቱ እና ላፋርጎ መሄድ ነው እነዚህ አጋቾች ያልነካኩት ያልገቡበት ቦታ የለም ይላሉኝ ነው በሄዱበት ላፍ ያረጉ ሄደዋል አርገዋል ደሞ ይሄን በድርጊቱ እርሶ ምርግጠኛ ነዎት ማለት ነው ቆይን ድርጊት ማስቆም አይቻልም እንዴ ማቆም የሚችል ኃይል የለም ያፈሩ ይመስላሉ እንዴት ነው የኢትዮጵያን ሰላም የሚያደፈርሱ ሰዎችን ይዞ ለህግ ማቅረብ ወይም ደግሞ ተገቢውን ቅጣት መስጠት ለመንግስት ይሄ ይከብዳል ማለት ለኔ አይመስለኝም እንደገና ደግሞ ማቆም የሚችል ኃይል የለም ማለት ግልጽ አማርኛ አይደለም በዚህ አይነት የኛ ተስፋችን ምንድነው ተስፋችን የጭልፊት ሲሳይ መሆናችን አይቀርም እንዴ እያስፈራሩ በስጋት ሊገሉና እንዴ ስጋት አይግባችሁ እስከመቼ ለጥቂት ጊዜ ማለት ለጥቂት ጊዜ እንናጣለን እስከዛስ ድረስ መታገስ አስፈልጋለሁ እና በታገቱ ትህት ወንድሞቻችን ላይ ክትትል አይደረግም ይያሉና አይደረግም አላልንም እንወያያለን እና የህዝብ አስተያየት አስፈልገንም ነው የምትሉኝ አያስፈልግም አላልንም እንምከር ነው ያለው ዜጎች ታፈነው የምን መወያየት መመካከር ነው ቅድሚያ ለታፈኑ ወገኖቻችን ጊዜ ስጡ እንጂ አልመክርም አልወያይም የሚሰው ካለ
ችግር አለ ማለት ነው። ይሄንን ሁሉ ጉዳት እያደረሰብን ያለው ማን ነው? እንደመር የሚለው ሐሳብ ትክክል እንደመር የሚለው ቃል ነው እንቀነስ ይሆነብን ተቃራኒ። ለማንኛውም ስለነበረን ቆይታ ስለሰጡኝ መልስ እጅግ በጣም ከልብ አመሰግናለሁ። እንደኔ እንደግል አስተያየት መናገር የምፈልገው ነገር አለ። ምንድነው? የኢትዮጵያ ሰላም በርሶ ኃይል ይመለሳል የሚል ተስፋ የለኝም። ኢትዮጵያ በመበልጸግ ደረጃ ላይ ናት ምናምን አይታሰብም። ህዝብ እየተቀነሰ አይደለም ሀገር የምትለማው፣ ቅድሚያ ህዝብ ይበልጣል። ከዛ በኋላ ልማቱ ቢቀጥል ነፍስ እየተቀጠፈ እዛ ጋር ችግኝ ቢተከል ለእኔ ምንም ነው ያ ነገር። ምክንያቱም የህዝብን ባይ ይቀድማል፣ ህዝብ ይቀድማል፣ ከምንም በፊት ነፍስ ይቀድማል ባይ ነኝ። ስራ አዳመጣችሁኝ አመሰግናለሁ። ለክፉ ቀን ያስቀመጥነው ነው ለእንዳንቺ አይነቱ አመሰግናለሁ። እኛ ነው የምናመሰግነው። እዚህ ሰፈር አንድ ዘመድ ነበረኝ። ለምን ቁራጭ አይሆንም? ዘመድ የሚጠይቅ ሰው ደስ ይለኛል። ደስ ነው። የቤት ቁጥራችሁ ስንት ነው? ውይ በግል አልተሰጠንም፣ በግል አልተሰጠንም። በጅምላ ሰጡንና ተከፋፈሉ አሉን። ሁሉም የሚቀለውን ወሰደ። ከስንት እስከ ስንት ይገመታል የእናንተ ቤተሰብ? ያክስቴ ነው። ያክስቴ የቤት ቁጥር ይረሳል? አሎክስሽ ጄኔንም አክስት ቢሆን ጠይቀሽ ትሄጃለሽ። ያክስቴ ስም ማን ነው? አበብዬ። ይሄን መልክ የት ነው ማቀው? ውይ ስጋ ቁርጥ አበብዬ። ምን ነው ቤት አባት ቤት ትሄጂ? ቤት ይቀርበኛል። ቤቱ እኮ ይሄ ነው። እና እንደዛ ነው ልሻለሁ። እና ስምሽ ግን ያልታስታወቅሽም። ኤዶም ነው። ምንድን ማለት ነው? ትርጉም ያለው ኤዶም ማለት እንጃ። እነምን እንጂ ትቃልጃለሽ በጣም እነምልሽ። እንዴት ቅድም ጀምሬ በቃ እዚህ ጋር ሲንቆረጠጥ አንቺን መሆኑ ራሱ በቃ እንዴት ውስጥ እንዴት አባሽ። ደህና ነሽ ግን ያለው ኤዶም? እሺ ሄዶ ቆንጆ ስም ነው። የእነ ስም ማን ታውቃለሽ? እስቲ ጋምችኝ። አየለ ታይ። አንቺ እባክሽ ምንድን ነው እንትን ያደረግሽ? እኮ ቴሌቶን ያደረግሽ አየለ አበበ ምናምን ያለሽ እዚህ ቀስ ነው እንዲ ያለሽ ስም ክቡር ስም እና የእነ ስም አንቺ እንዴት ያታውቅ? ስንት ሀብታሞች ጓግቶ